ሰላም ጋይስ እንዴት ናችሁ? ኢቢ ክሬት ነው። ዛሬ ደግሞ እንደተለመደው በአንድ አሪፍ ቪዲዮ ተመልሰናል። በዚህ ቪዲዮ ማሳያችሁ ስለ ጊቭ ሬዲዮስ የተባለ በጣም አሪፍ አፕ ነው። የአፑ ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። እዛ ገብታችሁ ሊንኩን ተጫኑት። ወደዚህ ወስዳችኋል። እዚህ ላይ ጊቭ ሬዲዮስ ሊስን ኤንድ አርን የሚለው አፕ ነው። ይህን አፕ ኢንስታል ታደርጉታላችሁ። መጀመሪያ ኢንስታል እስከሚያደርግ ድረስ ጠብቁና ኢንስታል ካደረገ በኋላ ኦፕን የሚለው ትጫኑታላችሁ። ከዛ ይከፍትላችኋል። ሲከፍትላችሁ ጎግል አካውንታችሁን ተጠቅማችሁ ትገባላችሁ። አንዴ ኢንስታል አድርጌ ስለነበር ቅድም ሎጊን አድርጌ ነበር እና ጎግል አካውንት አስገብቼ ነበር። በዛ ሎጊን ታደርጋላችሁ። ሎጊን አድርጋችሁ አፑን ከከፈታችሁት በኋላ እዚህ ጋር የምትመለከቷቸው ሚዚክ ይመጡላችኋል። ሬዲዮች ይመጡላችኋል። እነዚህ የሬዲዮ ቻናሎች ናቸው። የተለያየ ሬዲዮ ቻናሎች ናቸው። ከእነዚህ ውስጥ የምትፈልጓችሁን ሬዲዮች የመረጣችሁ ማዳመጥ ትችላላችሁ። ግን አሪፍ የሚሆነው ያው የተለያዩ ሀገሮች ናሉ። ለምሳሌ ቡልጋሪያ፣ ብራዚል ምናምን የተለያዩ ሀገሮች ናሉ እዚህ ጋር ያሉት ሬዲዮች። ግን የምትፈልጉትን ለመምረጥ ካንትሪ የሚለውን ትጫኑታላችሁ። ካንትሪ የሚለውን ከተጫናችሁት በኋላ ከላይ ላይ ይች ምልክት አለችላችሁ። ያችን ተጭናችሁ የምትፈልጉትን ሀገር ለምሳሌ ኢታሊያ፣ የተለያዩ ሀገሮች አሉ፣ ኒጀር፣ በጣም ብዙ ሀገሮች አሉ፣ ሞናኮ አሉ። ከነዚህ የምትፈልጉትን ሀገሮች ኢትዮጵያ ሳይቀር ከነዚህ የምትፈልጉትን ሀገሮች መርጣችሁ ለምሳሌ እኔ አሁን ሞናኮ የምፈልግ ሞናኮን መርጬ ሞናኮ ላይ ያሉ የተለያዩ ሬዲዮ ቻናሎችን መጠቀም እችላለሁ ማለት ነው። እና እነዚያን በማዳመጥ በመስማት አርን ማድረግ እችላለሁ። ይህ የመጀመሪያ መንገድ ነው። ሁለተኛው መንገድ ደግሞ ቅድም አይታችሁት ከሆነ ኮይኔ በጣም አነስ ሲል ነበር፣ አሁን ግን ጨምሯል። ምክንያቱም ልክ አፑን ከፍታችሁ ስትጠቀሙት ራሱ ኮይናችሁ ይጨምራል። አፑን ብቻ በመጠቀማችሁ ራሱ ኮይናችሁ በደንብ ይጨምራል ማለት ነው። ስለዚህ አፑን ከፍታችሁ ለተወሰነ ሰዓት በመጠቀም የሆነ ነገር በመስራት ዛፕ ላይ መጠቀም ትችላላችሁ፣ ማግኘት ኮይን ማግኘት ትችላላችሁ ማለት ነው። ሶስተኛ መንገድ ደግሞ ኮንታክትስ ነው። ኮንታክት የሚለውን በተን ሶስት ከታች ላይ ኮንታክት የሚለውን በተን ስትጫኑት እዚህ ጋር የምትመለከቱት ይመጣላችኋል። እዚህ ጋር ኮፒ ሊንክ ወይም ሼር የምትሏት ይመጣላችኋል። ኮፒ ሊንክ ወይም ሼር ተጠቅማችሁ ለጓደኞቻችሁ ሼር በማድረግ እስከ 10% ድረስ እናንተ ማግኘት ትችላላችሁ። እነዛ ሌላ የላካችሁላቸው ጓደኞች ደግሞ $0.02 ያገኛሉ ማለት ነው በነፃ። እና ይህ በጣም አሪፍ ኦፈር ነው። 10% ማለት በጣም አሪፍ ነው። ይህንን ማግኘት ትችላላችሁ ማለት ነው። ስፔሻል ኦፈሮችም አሉት እዚህ ጋር የተለያዩ ስፔሻል ኦፈሮች አሉት ጊቭ የሚሰጠው። እነዚህንም መጠቀም ትችላላችሁ ማለት ነው። እነዚህ በመጠቀም ትሰበስባላችሁ ኮይን እና ጎላችሁ እዚህ ጋር ኮይን መሰብሰብ ነው። ኮይን ሰብስባችሁ ያ በጣም ብዙ ኮይን ከሰበሰባችሁ በኋላ ያንን ወደሚቀየራል ወደ ዶላር ይቀየራል። ስለዚህ 1000 ኮይን $1 አንድ ሴንት ነው ማለት ነው። አንድ ሴንት ሴንት ስል በእኛ ሀገር ሳይሆን በእነሱ ነው። ሴንት ማለት $0.1 መሰለኝ፣ ያው $0.1 ማለት ነው። ወይም $1 መቶ ሳንቲም እኛ አንድ ብር እና አንድ ሳንቲም እንደምንለው ሁሉ እነሱ ደግሞ $1 እና አንድ ሴንት አላቸው። ስለዚህ አንድ ሺህ ኮይን ሙሉ ከሰበሰባችሁ የአንድ ሺህ ኮይን አንድ ሴንት ነው ማለት ነው። እና ዊዝድሮ ለማድረግ እዚህ ሁለተኛው በተን ትጫናለች፣ ወይ ደግሞ ከላይ ላይ እቺ ፐርሰንት የምትለው ምልክት የለችም፣ 14% ምናምንም የምትለው ምልክት እሷን ትጫናላችሁ። እሷን ስትጫኗት ቀጥታ ወደዚህ ያመጣላችኋል። ወደዚህ ላይ በጣም ብዙ የምትመለከቷቸው እነዚህ እነ ፐርፌክት መኒ፣ ኮይን ቤዝ፣ አድቫካሽ፣ አማዞን፣ ፔፓል በጣም ብዙ አሉላችሁ። ከነዚህ ውስጥ ለምሳሌ ፔርን መጠቀም ከብፈልግ እኔ ፔርን እናውቀዋለሁ ማለት ነው። ፔርን ስንጠቀም ፔር ላይ ዊዝድሮ ለማድረግ 0.19 ዩኤስዲ ያስፈልገኛል፣ ሳንቲም ማለት ነው። ሴንት ያስፈልገኛል 0.19። 3000 ኮይን ደግሞ ይሄን አይደርስም። 3000 ኮይን 0.3 ነው ማለት ነው። ስለዚህ ገና ይደርሳል፣ 0.3 ሲሆን ይደርሳል። ስለዚህ አሁን ምን አደርጋለሁ? አካውንት ነምበር አስገባለሁ። የፔየር አካውንት ነምበር ካስገባ በኋላ ምን ያክል ነው ማውጣት ፈልግ 0.3 ያለኝ ዩኤስዲ ከላይ ላይ እንደምትመለከቱት ዩር ባላንስ 0.03 ዩኤስዲ ያለኝ ገና አልደረሰም፣ አልሞላም። ስለዚህ የሚፈልገውን አሞት ሲደርስልኝ ሲሞላልኝ ለምሳሌ 0.10 ለምሳሌ 10 እንትን ማስገባት ይፈልግ 10 ብዬ አስገባለሁ እዚህ ጋር እና 10 ብዬ አስገብቼ አካውንቴን ማስገብቼ ለምሳሌ አካውንቴ 1234 ይሆን አካውንቴን ካስገባው በኋላ ቀጥታ ዊዝድሮ ነው የሚጫነው ማለት ነው። ዊዝድሮ ነው ተጭኜ ለትንሽ ሰዓት ጠብቄ ዊዝድሮ አድርጎ